የራያ ቆቦ ባህላዊ ጭፈራ ምን ይመስላል የሚለውን እንድትከታተሉ በአክብሮት እንጋብዛለን። አብራችሁ ቆዩ። አሁን ሆበል ሆበል ራያ የተከበራችሁ ተመልካቾቻችን፣ በዛሬው እሁድን ከኛ ጋር የጥበብ ቅኝት ዝግጅታችን ወደ ራያ ቆቦ ተጉዘናል። የራያ ቆቦ ማህበረሰብ ደግሞ የራሱ የሆነ ባህል አለው። ከባህሉ መካከል ደግሞ ባህላዊ ጭፈራው ይጠቀሳል። ታዲያ ይህ ባህላዊ ጭፈራ ስልቱና ክዋኔው ምን እንደሚመስል ከራያ ቆቦ የባህል ቡድን አባላት ጋር ቆይታ አድርገናል። እንድትከታተሉ በአክብሮት እንጋብዛለን። ያያ አሜና በለ የራያ ቆቦን ባህላዊ ጭፈራ ለመጨፈር የመጀመሪያው ስራ ለባህላዊ አልባሳቱ ቅድመ ዝግጅት ማድረግ ነው። የራያ ቆቦን ባህላዊ ጭፈራ ከባህላዊ አልባሳቱ ነጥሎ ማሰብ ጭፈራውን ማደብዘዝ ነው። ለጭፈራው ድምቀት ሲባል ድጉ፣ ጥርቅ ጫማው፣ ጎንቦሶና ህርቡ፣ ትፍትፍ ቀሚሱ፣ ግማር ቀበቶ፣ ዱላውና ሌሎች ባህላዊ መዋቢያዎች ቀድመው ይዘጋጃሉ። አልባሳቱ ከተሟላ በኋላ የአንዱ ሰፈር ወጣቶች ወይም ሚዜዎች ወደ ሌላኛው ሰፈር በመሄድ እየተጠራሩ ወደ ቀጠሮ ቦታቸው ይጓዛሉ። ሚዜው ሁና መጣ። እንዴት ነህ? እንዴት ናችሁ? ምን ላድርግ ብለህ ነው? ላሚቱን እያጣባሁ ሆኖ ላሚቱን እያጣባሁ ነው። ችግር የለውም ያላችሁኝ እቀጣለሁ። አሁን የሚዜው ቀጠሮ ሳይረፍድም አንሄድ። እንደዚህ እኮ ትግል ሲገጥማቸው ትገጥመኛለህ። ናስ ናስ ነው ናስ ሞክረው። አንተ እኮ በቃ ጉተን አምሮብህ የለ እንደው ምን ይሻላል እናድርግ? እንደው ጎበዝ ሚዜው አርፋጅ ሆኗል። አንተ እንደው ድሮ የነበረን ፍቅር አሁንም እንዲያው ነው። ግን እንደው ዋዲያ እንደው ምን ይደረግ? አሮ እየዘገዩ ነው እየዘገዩ። ስማ ትዕግስት ግን ሳይቀጣ አይቀርም። ምን ነገር እየሰማህ ነው? እንዴት ናችሁ? አርከይ አርከይ፣ እንዴት ነህ? እንዴት ነው? አሀ እንዴት ነህ? ደህና ነኝ። እንዴት ነህ? በል ወጎሳቤ፣ እንዴት ነው? አረ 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 አባሽዋዬ ሰላም ነው ወይ? ደህና ነህ ወይ? ደህና ነህ ወይ? አረ ጠፋህ ይኸው ሁለት ቀን። አረ እንደው አለሁኝ። አማን ነህ ወይ? አንተ ይሄ ሚዜ ቀጠሮ ሲባል ብቻ ነው ብቅ የምትለው ማለት ነው? አረፍ በሉ ማለት ነው። እየሰራን አይደለም ያለ ነው። ምኗችሁ ነው? ምንድን ነው ችግራችሁ? አረ ማርለ ሚዜ ሁላ እንደው እየቀነሰ ነው። እንዴት ነው መጨመር ያለብን ሚዜ ሁላ? አዎ ቁጥራችን እየተቆላቆለ ነው የሚሄደው። መጨመር ሲገባን ጭራሽ ያለ ነው እኮ ወደ ኋላ እየቀረን ነው። ምንድን ነው? ኧረ መጣያቸው። ኧረ ዳና አንተ ደውል ጊዜ ወደ ኋላ። እንዴት ነህ? ሰላም ነው ወይ? አሁን ሁሉም ሚዜ አንድ ላይ ተሰብስቧል። ተረቡ፣ ጨዋታው፣ የቤተሰብ ደህንነት መጠያየቁ፣ መሳሳቁ ደምቋል። ንጥቂያና ትግሉ ደግሞ ሌላው የባህላዊ ጭፈራው ድምቀት ነው። ዱላ ትገጥመኛል። ምከት ናስ ይሞክረኛ ዳ ናማ ቆይና ወንድነት የሚፈተነው እጅ ምንጭቂያ ነው። ትገጥመዋለህ? እችን እችን። ኧረ ኧረ ተው፣ ምንም ብቀጥን ጠጅ ነኝ። ና በል አንተ ያዝ። ቆይ ቆይ ቆይ፣ ያው ግሪ ፍራቱ ያው እንግዲህ መጋሌ ስመራ። በራያ ቆቦ ባህል ሴቶችና ወንዶች አብረው አይጨፍሩም። ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር ይጨፍራሉ።
በዚህ መልኩ ሲጨፍሩ ከቆዩ በኋላ ግን ወንዶችና ሴቶች በጋራ ይዘፍናሉ። በጭፈራቸውም ጀግናን ያወድሳሉ፣ የሥራ ባህላቸው ጠንካራ እንዲሆን ያበረታታሉ፣ በዓላትንና የተለያዩ ዝግጅቶችንም ያደምቃሉ። የራያ ባህላዊ ጭፈራ ጊዜና ወቅት አይገድበውም። ያው አብዛኛው የራያ ባህላዊ ጭፈራ ከሚዜ ቀጠሮ ከታች ከወጣቶች ተሰባስበው ሚዜ ቀጠሮ ጋር ከሚዜ ቀጠሮ ይጀምራሉ። ከዛ ከሚዜ ቀጠሮ ጀምረው የተለያየ ማህበራዊ ጉዳዮችን እየፈጸሙ የሚሰሩት ስራ ነው። ከዚህም አንጻር ያው ሚዜ ቀጠሮነት ሲባል እንግዲህ የቃል ሚዜ ነው። የቃል ሚዜ ይመሰርታሉ። ያኔ የቃል ሚዜ በርካታ ስራዎችን ይሰራል ማለት ነው። ሚዜው ምንድን ነው የሚያደርገው? አንደኛ ማህበራዊ ትስስሩን ጓደኛ የጓደኝነትን ስርዓት ያጠናክራል። ከዛም አልፎ ደግሞ በማህበር ጓደኝነታቸውን ለማጠናከር በማህበር ይመሰርታሉ። ከዛም አልፎ ተርፎ ሚዜው አንዱ ሚዜ የአንዱን ሚዜ ይሄ አጨዳ በአረም ወቅት በአጨዳ ወቅት ምናምን እንደዚህ ማህበራዊ እንትኖችን እየተሳሰረ ስራዎችን ይሰራና እየተጋገዘ ለዛም አገልግሎት ይውላል። በዚህ መልኩ አንዱ እያቀነቀነ ሌላው እየተቀበለ ሲጨፍሩ ከቆዩ በኋላ ወደ አንድ የዛፍ ጥላ ስር ወይም ወደ አንድ ሚዜ ቤት በመሄድ አረፍ ብለው ጭፈራቸውን ይቀጥላሉ። በራያ ቆቦ ወረዳ ስር ከ45 በላይ ቀበሌዎች አሉ። በእነዚህ ከ45 በላይ ባሉ ቀበሌዎች በተለይ በአራቱ ማቅጣጫ በደጋው እና በቆላው አካባቢ የተለያዩ ትውፊታዊ ክንዋኔዎች አሉ። አዘፋፈኑ፣ አጨፋፈሩ ትንሽ የሆነ የሚለያይ ነገር አለውና የእኛም የባህል ቡድን በእነዚህ ቀበሌዎች በመሄድ እዛው ከቀበሌው ድረስ በመድረስ ያሉትን በራያ ቆቦ የሚገኙ ውብ ባህሎችን ብዙ ባህል ባለቤት ነው ራያ ቆቦ፣ ግን ከነዚህ ውብ ባህሎች መካከል ያሉትን እያወጣ ለህብረተሰቡ በተለይ የተረሱትን ለህብረተሰቡ እያሳየ ያለበት ሁኔታ ነው ያሉ። ዘመዳዋ ያው ዘመድዬ ዘመዳዋ ያው ዘመድዬ ያው ዘመዳዋ